ስለዚህ እንምጣ ምን ተጀመረ ኢትዮጵያ ውስጥ አይ ቲንክ እንግዲህ አገራዊ ምክክሮች ተብለው ካፕል ኦፍ ታይምስ አንተ እንደውም አቴንድ አድርገሃል ሁለቱን የ ይሄ ኢፒአርዲኤፍ ያለ ነው ሰዎች ብዙዎች በነገራችን ላይ 97 2005 ኢሌክሽን ጊዜም ይወራ ነበር ናሽናል ዳያሎግ ያስፈልገናል ኮንሰንሰስ ያስፈልገናል ሲል መንግስት ደግሞ ማንንም አልተጣላም ዞር በሉ ማን ተጣላና ነው የሚል ዲናያል ነበር በዛም እንግዲህ በሁለቱም ሳይድ ጄኒዩኒቲ ከሌለ ኢንቴንሽኑ ፖለቲካል ከሆነ አይሆንም አሁንም ፖለቲካል ኢንቴንሽን ኖሮ አይደለም አንደኛ እንደ አንድ ሀገር መንግስት ሰርቫይቭ ማድረግ የሰርቫይቫል ኢሹ አለ አሁን ብዙ ሰዎች ላይመስላቸው ይችላል የሰርቫይቫል ኢሹ አለው ሰርቫይቭ ለማድረግ ሬዚሊየንስ ቢልድ ለማድረግ አሁን ካለው ኬዮስ ውስጥ ወጥቶ የተሻለ መንገድ ለመጀመር ኦቶሪቴሪያን ከነበረው ውስጥ ወደ ዲሞክራቲዜሽን ለመውጣት የሚታሰብ ነው እና እንደውም በቅርቡ እንኳን ባርዳር የነበረው ላይ እኔም አንተም የታደምንበት ጽሑፍ የሚያቀርብበት እና ሌሎችም ሰዎች የተሳተፉበት አንዱ ትልቁ እንዴት ከፈላጭ ቆራጭ አገዛዝ ወደ ዲሞክራሲያዊ ስርዓት እንሄዳለን የሚል ሆኖ አንተ አሁን ያለውን ሪፎርም ያቀርብበት ሪፎርሙን የገጠሙትን ችግሮች እና ታሪካዊ ዳራ አይ ቲንክ ዶክተር ሰሚር ደግሞ የፖለቲካል ስቴቢሊቲ አንደር ኦቶክራቲክ ሩል የሚል ነው ቶዋርድስ ዲሞክራቲዜሽን ኤንድ ናሽናል ዳያሎግ ኢን ኢትዮጵያ ይሄ መስለኛ ነው ያላ አቴንድ ያላረኩት ግን አንተ ያየው ደግሞ አዳማ ላይ ቀርቦ ነበር እዚህ ከወራት በፊት ነበር እዚህም እዛም ደግሞ ጅምሮች አሉ ለምሳሌ እነ ዴስቲኒ ኢትዮጵያ ሴናሪዮ ራሱ ዴቨሎፕ ለማድረግ የተከረበት በጠቅላይ ሚኒስትር ጽህፈት ቤት ደግሞ አዲስ ወግ ነው ይለው አዲስ ወግ የተለያዩ ኢኒሼቲቭዎች አሉ እንግዲህ ከኤፕሪል 2018 ጀምሮ ያላየነው ነገር የለም ብዙ ነገር አይተናል ችግሩ ፈንዳመንታል ለውጥ የሚያመጣው ምንድነው የሚለው ስንል ጋር ዳያሎግ አንመጣለን በቃ ብዙ ነገር ተመክሯል ለምሳሌ የገቨርንመንት ጉድዊል ታየ ትረኛ ፈታ ይሄን አድርክ ፖሊሲ ቀይር ይሄንተው ይሄ ጉድዊል ነው ይሄ በራሱ ግን የአንዱ ሳይድ ጉድዊል ነው እንጂ የሌላኛው ሪስፖንስ አይጨምርም ሁሉም ኢንዲፔንደንት ሊአክት ያደርጋል እዚህ ሀገር አሁን ኢንትረስቲንግ የሆነው ነገር ራሱ አንተ ባለፈው ስታቀርብ ያየሁት ነገር ሪፎርም ነበር የጀመርነው ከዛ ሐዋሳ ላይ ኮምፕሮማይዝ የሚያስል ነገር ሰማን ተመልሶ አሁን ኦቨርትሮ በሚለው ወደ መናቀው በጣም ወደ ሰለጠንንበት ስር ነቀል መንግሎ ወደ መጣል መጣን ስለዚህ something is wrong በጣም ችግሩ ስለዳለን ስለምናቅ ለምን ወደ ዳያሎግ ማንንም ያንሳው ይሄን ጉዳይ እንትና ካነሳው ችግር ነው የሚለው ነገር ትተን ዳያሎግ እንደሚያስፈልግ ለየትኛውም አገር ደግሞ ጠቃሚ ነገር እንደሆነ አውቀን ወደ ዳያሎግ እንግባ ተብሎ አይ ቲንክ ብዙ ሰው አሁን ያመነበት የበጣ ይመስለኛል እንደኔ ችግሩ ምንድነው አሁን ዳያሎግ ማድረግ መቻል አለመቻል ዳያሎጉን በሚፈልግ ፍጥነት ማስኬድ አለማስኬድ ያቅም ችግሮች የሙያ ችግሮች ማን ካልሆነ በስተቀር ሰው ተገዶም ቢሆን በፊት ተለምኖ ነበር አሁን ግን ተገዶ ይያየው ነው እኛ ዳያሎግ ካላደረግና አንዳንድ የማያግባቡን ፈንደመንታል ነገሮች ላይ ስምምነት ካልሰራን የሰው ህይወት በከንቱ እየጠፋ ይላል የሚቆም ነገር አይመስልም ምክንያቱም ችግሩ ፈንደመንታል ችግሩ ምንድነው ሚያግባቡ የሚገቡ ነገር ግን ያላግባቡን ፒላሮች ስላሉ ነው ሰው በባንዲራ ሳይግባባ ሰው በኮንስቲቱሽን ሳይግባባ በብዙ ነገሮች ሳይግባባ በናሬሽን ሂስቶሪካል ነው የሚወጣው በታሪክ አተራረክ ዙሪያ ላይ ሲሆንሽ እንደው ስምምነት ላይ ካልደረሰ እንደው ስምምነቱ እንኳን ባይመጣ ኮንፍሊክቱን ሰትል ማድረጊያ ሚንስ የሆነ ኮንሰንሰስ ላይ ካልደረሰ ችግር ይፈጠራል ለዛ ነው የሚያስፈልገው ብለናል ሲ ወደ ባህር ዳር ወስደ ነው አሁን ለተጀመሩ ዲያሎጎች ምናልባት ከባህር ዳርም በፊት አይ ቲንክ በተደጋጋሚ ሞክሯል ይመስለኛል መጀመሪያ በፖለቲካ ፓርቲዎች ማከል እዚ አይ ቲንክ ሃያት ሬጀንሲ ይመስለኛል እንዴ ትዝልኛል እኔ እንኳን ተሳተፍኩም ጋብዞ ይነበረ አላወቁም በተከከለ ያኔ ይሄ ኦራማራ ሚለውን ነገር ለማስኬድ ቀጥሎ አዳማ ላይ ተመሳሳይ ኢሊቶች ድሮ ታሪክ አዋቂዎች በተለይ ታሪክ ባለሙያዎችን ጋብዞ ስለ ወደ ዲሞክራሲ ሽግግር የሚል ሂደት ላይ ውይይት ተደርጎ ነበር ተሳትፎ ያለው እዛ ላይ አሚን ፕሮግረሶች አሉ በዚህ ውይይቶች እና ያየው ፐርሰናሊ ለምሳሌ በአዳማና በባህር ዳር ማካራሱ ብናይ ትልቅ ልዩነት አለ የመጀመሪያው እዛ ሲቀርብ
ዲሞክራሲ የሚለው ጽንሰ ሐሳብ ራሱ ወደ ዲሞክራሲ መሸጋገር ራሱ ሰው የሚረዳበት መንገድ በጣም የሚገርም ነበር። ዲሞክራሲ ማለት አንተ የኔን ሐሳብ መቀበል ነው። እንደዚህ ነው በቃ በግልጽ። እንደው አንድ ጊዜ ማረሰው ዩኬ ይመስለኛ አንድ ጊዜ ዳውን ዳውን ኢትዮጵያ የሚል መፈክር ነበር መሰለኝ። ዲሞክራሲ እንሸጋገራለን እየተባለ እንዴት ዳውን ዳውን ኢትዮጵያ ይባላል የሚል ነገር ተነስተ ነበርና በጣም ነበር ያስገረመኝ። ወል ዲሞክራሲ ማለት እኮ አንተ ስላንድ ሀገር ስላንድ እኔ ነገር እንዳትናገር አይደለም ያረግ እንድትናገር ነው የሚያረግ። እንደው ሶ እንደዛ እንደዛ አይነት ነገሮች ነበር ያ ሞር ደሞ ይሄኛውን የባርዳሩን ስና እኔ ሰው በጣም በሴንስ ኦፍ ሪስፖንሲቢሊቲ ሲወያይ ያየው ወልቲቺቶችም ተገቢ የሚመስሉ በተለይ ደግሞ ካለም ፕሪኮንሲቭድ ወነው የራሳችን ነገር አንጻር ስናይ ሌጂቲሜት የሚመስሉ ነገሮች ተነስተዋል። ሶ የሰሜር it was a very wonderful paper political stability under autocratic rule የሚል ወደ ዲሞክራታይዜሽን እና ናሽናል ዲያሎግ እንዴት መሄድ አለብን የሚል ወረቀት ነው። አውቶክራቲክ ሩልስ ስታቢሊቲን ወይም ደግሞ ፒስን ሰላምን በማረጋጋት ላይ የተቀላቀለ ልምድ እንዳላቸው አንዳንዶቹ በጣም በቃ ፍጹም ሰላማዊ ሀገር እንደሚያረጉ አንዳንዶቹ ደግሞ ሀገራቸው ወደ አዘቅጥ እንደሚያወርዱ የሚያሳዩ ነገሮችን አነሳ። ሶስቱም መንገዶች እንደሚከተል ማነሳ። እነዚህ ሶስቱ መንገዶች ኢትዮጵያ ውስጥም ስራ ላይ እንደነበሩ በጥሩ ሁኔታ ነበር በጥሩ ቋንቋ ነው ያነሳው። ግን ዞሮ ዞሮ ያው ይሞክሩና ፌል ያረጋሉ ሁሌ ይሞክሩና ፌል ያረጋሉ የሚል ነገር ነው። ለምሳሌ አሁን ይሄ ሌጂቲማይዜሽን የሚባለው ነገር አንድ ጊዜ ዘ ኢኮኖሚስት የሚባል መጽሔት ጠቅላይ ሚኒስትሩን ዘማን who tried to make a dictatorship acceptable የሚል ታይትል ሰጥቶልና በቃ ዲክታተር ሆኖ ግን ዲክታተርሺፕን አክሰፕት ህዝቡን እንዲቀበል የሚያደርጉ ጥረቶች አሉ። ሶ የሰሚር ወረቀት ወደ ኮንክሉዥኑ ምንድነው የሚለው? ዌል እንደዚህ አይነት ሙከራዎች ግን ፌል ያደርጋሉ። ስለዚህ ነው ሁሉ ጊዜ ፌል አደረገ። ያ ሰስቴነብል የሆነ ሰላም ለማምጣት ዲሞክራሲ ያስፈልጋል። ከዛም ደግሞ ምናልባት ቀድሞ ናሽናል ዲያሎግ ያስፈልጋል። መጀመሪያ ካነሳሁት ለምሳሌ የኢትዮጵያን ስቴት ፎርሜሽን በትክክል ሀገረ መንግስት ግንባታው በሆነ መንገድ አልቆ ግን ሀገር የሚባለውን ነገር ኳሊፋይ ለማድረግ ይሄ ነገር ግድ ያስፈልጋል የሚል ነገር ብዬ ነበር። ያ በሌለበት ህዝቦች ለምሳሌ በጉልበት እዚህ ቴሪቶሪ ውስጥ ገብቶ ተጠቃሎ ባልተስማሙበት ይሄ ሀገር የኛ ሀገር ነው ብሎ አክሰፕት ባላረጉበት መንገድ ያ ሀገረ መንግስት ቅቡልነት የለውም ማለት ነው። ቢያንስ በተወሰነ መልኩ በተወሰነ የሀገሪቱ ህዝቦች ቅቡልነት የለውም ማለት ነው። ስለዚህ ያ ሀገረ መንግስት ለሁሉም ህዝቦቹ ተቀባይነት እንዲያገኝ ካስፈለገ ናሽናል ዲያሎጉ መደረግ አለበት፣ ኔሽን ቢልዲንጉ ማለቅ አለበት የሚል አዝማሚያ ያለው መደምደሚያ ነው እንግዲህ ሰሜድ የሰጠው። ሶ ናሽናል ዲያሎጉ ወይም ደግሞ ኔሽን ቢልዲንጉ መጨረሱ ሌጂቲሜት የሆነ ወይም ደግሞ ቅቡልነት ያለው ሀገር መንግስቱን ካለመመስረት ቅድመ ሁኔታ ነው። ቅቡልነት የሌለው ሀገር መንግስት ውስጥ ቅቡልነት ያለው መንግስት ልታመጣ ትችላለህ። ስለዚህ ናሽናል ዲያሎጉ መምጣት አለበት። ሀገረ መንግስቱ እና ሀገሩ ለሁሉም ለሀገሩ ባለቤት ተቀባይነት ማግኘት መቻል አለበት የሚል ይሄ ውይይት ላይም ተነስተዋል። ይቻላል አንደኛው አንድ ልጅ አሁን ለምሳሌ እኔ ከነበርኩበት ሩም ያው ይሄ ዲስከሽኑ ሩም ውስጥ እንዴ አንድ መንግስት ተቀባይነት የለውም ቅቡልነት የለውም ሲባል ይገባኛል አለ። በዚህ ባልተመረጠ ማለት ነው አለ። አንድ ሀገረ መንግስት ግን ቅቡልነት የለውም ሲባል ምን ማለት ነው አለ። እንዴ ማን ነው ለሀገረ መንግስት ቅቡልነት የሚሰጠው የሚል ጥያቄ በጣም ባይ ጥሩ ጥያቄ ነው። ሆነስትሊ ነው ያቀረበው በጄኒውን ጉድ ፌዝ ከተረዳው በጣም ጥሩ ጥያቄ ነው። ዳት ኢዝ አ ኳስቸን ዳት ዊ ኒድ ሶ በኋላም ሩም ውስጥ ጥያቄ ሲጠየቅ እንዲው ሌላ
አንድ ሰው ጠየቀት ነበር ሰምዊርም መቀጠታ ምንድን ነው ያለው እንዴ እኛ አሁን ያለው ህገ መንግስት ኢትዮጵያን ያሳነሳታል ከ27 አመት በፊት እንደጀመረች ያስመስላታል የሚል መንፈስ ያለው መንደርደሪያ አነሱና አንተ ደሞ ሌጂቲሜት ኢሌጂቲሜት ሀገር ብለህ አነሳህ ሰንዘሩለት ነበር this is very very important hey no by the way this is very genuine too so samirum በጣም በጥሩ ኔታ ነበር አድሬስ ያደረገው እኔም ከእኔ ከነበርኩበት ሩም ውስጥ የተነሳውን ጥያቄ ሪትሬት አድርጌ ወደሱ የመመለስ ሙከራ አድርጌ ነበርና so በአጠቃላይ የሰሚر concrete answer የነበረው እኔ እንደገባኝ ይሄ national dialogue የሀገር መንግስት የሀገር ግንባታው ቀድሞ መምጣት አለበት ሁላችንም ምንስማማበት ነገር ካለን እና ሀገራችን ነው ብለን ካል ከዛ በኋላ ለሀገራችን ደሞ መሪ የሚሆን መሪ ወደ መምረጥ እንዳለን ኢሜል አንስቷል ከዛ በፊት ግን አንድ ከኛ ሩም አንድ የተነሳ ኤግዛምፕል ልጨምርበት ተመሳሳይ ኤክስፒሪየንስ ያላችሁ ነገሮች አንስቶ ናሽናል ዲያሎጉ ያልተሰራበት ኔሽን ቢልዲንጉ ያላለቀበት ሀገር ውስጥ ምርጫ ሲደረግ እንዴት ሀገሮቹን ይዞ ወደ መጥፎ ነገር እንደሄደ የሚያሳዩ ነገሮች አሉና ሶ ምንድነው እኔ እዛ ጋ ያየሁት በconcretely underline አርጎ ያስቀመጡት ነገር ምንድነው በራይ መግባባት ሀገራይ መግባባት የሌለበት ሀገር ላይ ከዛ በኋላ symptoms ያልካቸው ምርጫ ምናምን ላይ duel ብታረክ ነገሩን ከስር መሰረቱ መፍታት አትችልም ስለዚህ ኢትዮጵያን በትክክል ወደ ዲሞክራሲያዊ ሀገር ለማሻገር መጀመሪያ ማለቅ ያለበት ይሄ ሀገራዊ ግንባታው ናሽናል ዲያሎጉ ቀድሞ መምጣት አለበት እዛ ላይ መስማማት አለብን የሚለው አይ ቲንክ ከጫፍ እስከ ጫፍ በደንብ የተስማማንበት እሺ እሱም ደግሞ በደንብ ጀስቲፋይ አርጎታል የቀደም ተከተል ጉዳይም ብቻ እንዳልሆነ yes ቀድሞ ቢመጣና ሁሉ ነገር ሪዞልቭ ወደ ምርጫ መሄድ ብቻ ጥሩ ነው ለምሳሌ አሁን አገርቱ ምርጫ ማድረግ የተዘጋጀች ነው ይሄ ዲያሎግ ደግሞ ተጀምሯል ግን ያልቅ ነገር አይደለም ደሞ ዲያሎግ በጣም ቀጣይነት ያለው ነገር ነው ሁሉንም አጀንዳ ደሞ በአንድ ዲያሎግ ፕሮሰስ ደሞ አንጨርሰው አንዳንዶች ሊያድሩ ይችላሉ ስለዚህ ምን ሲል ነበር አገራዊ ምክክር መድረኩ ፓራዳይም ሊሄድ ይችላል ከኤሌክሽን ጋር እንደገና ፖስት ኤሌክሽንም ደሞ ሊቀጥል ይችላል ቀድሞም መምጣት አለበት ግን ፈንደመንታል ነው እሱ በጣም መሰረታዊ ነገር ነው አይ ቲንክ በጣም ኢንትረስቲንግ ነገር ነው የነበረው ያነሳው ብዙ ሰዎች ጆሮአቸውን ያዘ ውይይት ነበር የተደረገው እንግዲህ ሁለት ነገሮችን ግን ታያለህ አሁን ቀደም እንዳልኩ በዚህም ውይይት በኋላ አንተም ባቀረብካቸው ነገሮች ላይ ሰዎች አሁንም የዲቤት ቅርጽ ያስይዙታል ይሄ በኋላ ምን እናነሳው ነው ስኪል ይፈልጋል ወደ ዲያሎግ ስንሄድ የዲያሎጉን እንደገና ዘ ሩል ኦፍ ዘ ጌም ሁሉ መጣውቃል አለበት ዲያሎግ ሆነ በዲያሎግ ሐሳብ ስር ነው ዲቤት አናደርግም ቤዚካሊ ግን ጥያቄ እንደዚህ አይነት ነገሮች ሲመጡ ሰዎች መጠይቃቸው ግን ተገቢ ነው በጣም አንደኛ ጄኒዩን ነው እንዳልከው ግልጽ እንዲሆንላቸው ፈልገው የጠየቁት ነገር ስለሆነ መልሱም ደግሞ አድጋይ መልሶች ከመድረክ ሲሰጡ ነበርና በጥሩ መንፈስ ተከናወነ ነበር ወዳንተ ደግሞ ስንመጣ ቀጠው ሁለተኛው ቀን እንግዲህ አንተ ነው የነበረው ያሁን ያለው ሪፎርም የገጠሙት ያሉ ችግሮች ተግዳሮቶች ምን እንደሆኑ ነው ግን ደግሞ ሪፎርምን በጽንሰ ሐሳብ ደረጃ አንስተህ ነበር ከዛ ሲቀጥል ኢትዮጵያ ውስጥ የተሞከሩ የሪፎርም ስራዎችን አይተሃል ፋይናሊ ግን አሁን ያለው ሪፎርም ምንድነው እየገጠመው ያለው ችግር የሚለውን አንስተህ በተለይ ግን እነዛን ሶስቱን ኢንተረስቲንግ ነገሮች ነካክተ ነበር ሪፎርም ነበር ሲጀምር ከዛ ሲቀጥል ኮምፕሮማይዝ መስል ነገር ተደረገ ድርድር የሚመስል ነገር among themselves within the EPR date itself ያው PP ከመምጣቱ በፊት ያ ኮምፕሮማይዝ ሲምስ ፌል አረገ መሰለኝ ያው ፒፒን ክሬት ተደረገ ቲፒኤልኤፍ ወጣ እንደን አሁን ኦቨርትሮ የሚመስል ነገር ሁሉ አለ ብለ ግን ሊኒየር አልሆነ ብዙ ጣውረድ ውስጥ ያለፈ ሪፎርም ፕሮሰስ እንደሆነና ኮምፕሌክስ እንደሆነ አስረድተሃል ቻሌንጆቹንም ደግሞ ኤግዞስቲቭሊ ከኮቪድ እስከ ሎከስቱ እስከ ፖለቲካ ባህላችን እና ኢንተርናልስ ከሆነው ፓርቲ ፖለቲክስ ድረስ እናም ደግሞ ዘ ላርጀር የማህበረሰባችን ስሪትም ጭምር ከዴሞክራሲ ጋር ያለውን ተውቅ ቁርኝት አንስተ ብዙ ነገር ዲስከስ አድርገሃልና ዋት ኦዝ ዮር ኤክስፒሪየንስ በዚያ ገደብሲ እንታነሳቸው ነገሮች ካሉ እናንሳ ግን በጣም ሰፊ ሐሳብ ነው ያነሳው እ
ዋና ዋና አንኳር አንኳር ነገሮች ብዬ ያነሳቸው አራት ነገሮች ናቸው። የመጀመሪያው ሽግግር ራሱ ሲባል የትራንዚሽን ፖለቲካል ትራንዚሽን ወይም የፖለቲካ ሽግግር ሲባል ራሱ በጽንሰሳብ ደረጃ ምንድነው የሚለው ነገር ትንሽ ተለቀቀ ብዬ ለማንሳት ሞክሬ ነበር። ምክንያቱም ችግሩ መነሻው የሽግግር ተግዳሮት መነሻው ራሱ ጽንሰሳቡ ነው ብዬ ስለማም ከዛ በኢትዮጵያ የተሞከሩ የሽግግር ሙከራዎችን ወደ አላት አቴምፕስ ብለ ከያሱ ጀምር ብዬ ከያሱ ጀምሬ ነበር። ሱም የራሱ የሆነ ችግር አምጥቶ ነበር በኋላ እናነሳለን። በሶስተኛ ደረጃ የኢትዮጵያ የፖለቲካ ሽግግር ሙከራዎችን በአጠቃላይና በተለይ ደግሞ አሁን ያለውን የሽግግር ሂደት የገጠሙ ዋና ዋና ተግዳሮቶች የሚባሉትን ነገር ለማንሳት ሞክሬ ነበር። በጣም ሎንግ ሊስት ነበር ስትራግል ያረኩ ነበር ከተሰጠን ጊዜ አንጻር አሳጥረ ለማቀረብ የሞከርኩት ያው የቀረም ነገር እንዳለ በኋላ በውይይትም የተነሱ ነገሮች አሉ። በስተመጨረሻ እንግዲህ አሁን ያለንን አጋጣሚ መጨረሻውን አጋጣሚ እንዴት አድርገን ሰክሰስ ስቶሪ እናረጋዋለን። ከዚህ በፊት ያሉ በሙሉ እንግዲህ ውድቅ ናቸው። የኢትዮጵያ ሽግግር ሙከራ ታሪክ የውድቀት ታሪክ ነው የሚሉ ሰዎች አሉ። ኡነት ወርቀናል ወይስ ከዛ ምን ማር ነገር አለ? ከዛ ምን ማር ነገር ደሞ ካለ አሁን ያለውን እንዴት አድርገን ሰክሰስ ስቶሪ እናረጋዋለን የሚል ጥያቄ ወደ ተሳታፊው ወርውሬ ነበር ማለት ነው የጨረስኩት። ሶ በጽንሰሳብ ደረጃ ሳነሳ ያው ሽግግር ሲባል የፖለቲካ ሽግግር ሲባል አንድ ሀገር አንድ ማህበረሰብ ወይም ደሞ አንድ መንግስት ከአምባገነን መንግስት ወደ ዲሞክራሲ የሚያረጋው ጉዞ ነው ይባላል። እንዴው በፍሬምወርክ ሲነሳ ግን ነሰሰርሊ ይሄ አይደለም ጥያቄ ግን አነሳ መንገዱ ስንት ነው ማለት ነው። አዎ እና ክሮስ ሮድ ሚል ኮንሰፕት ማንስተ ክሮስ ሮድ ሚልም ነገር አንስቼ ነበር ቦሎንጭ አጠገብ ላይ ስለነበረ። ሶ ይሄ ከአምባገነናዊ መንግስት ወደ ዲሞክራሲያዊ መንግስት የሚደረገው ጉዞ ነው የፖለቲካ ሽግግር የሚባለው። ግን ሁሌ እንደዚህ የሚያስኬድ የሚሄዱበት መንገድ አለ ወይ የሚል ነገር ደግሞ ግልጽ የሚታወቅ መንገድ የለም። እሱ የለም። ግን በሌላ መንገድ ሽግግር ሲባል አምባገነናዊ መንግስት አለ ወይም አምባገነናዊ ህዝብም አለ ባይዞ አውቶሪታሪያን ሶሳይቲ አለ ጭንቅላቱ እንደዛ የሆነ ዲሞክራሲያዊ የሆነ ደግሞ አለ። እዚህ መካከል ያለ ግሬ ኤሪያም ሊሆን ይችላል ሽግግር የሚባለው። እዛ ግሬ ኤሪያ ላይ የሚገኙ ህዝቦች ወይም ማህበረሰቦች በሙሉ ትራንዚሽን ኢንትራንዚሽን ይባላሉ ምን ነገር አነሳው እና በዋናነት በሶስት መንገዶች መሻገር እንደሚቻል ያስቀምጣል። አሁን እንግዲህ የማህበረሰብ ሳይንሱ አንዱ ታድሶ የሚባለው ሪፎርም የሚባለው ነው። ይሄ አምባገነናዊ መንግስቱ ራሱ ከውጪ በሚመጣበት ጫና አይ በቃ ህዝቤ ስላማረረኝ ልታደስ ብሎ የሚያረገው ነገር በራሱ በራሱ ለነኔ የጸባይ ባህሪ ነገር ያ ይቀይራል ሲስተም። ሌላኛው ሁለተኛው ይሄ ኮምፕሮማይዝ የሚባል ኮምፕሮማይዝ ተቃዋሚ ኃይሎች ጋር በመደራደር ይሄኛውም መተው ያለበትን ትቶ ያኛውም መተው ያለበትን ትቶ በጋራ ይዞ የሚቀጥሉትን ነገር አንድ ላይ አምጥቶ ስማምቶ የሚሄዱበት መንገድ ኮምፕሮማይዝ የሚባል አለ። ሶስተኛው ኦቨርትሮ ይባላል መንቀል በእኛ ሀገር ባህል ስለምደውና ስኪልድ ይሆንበት ነገር ስኪልድ ይሆንበት አካይ። በዚህ ሶስቱ መንገድ አንድ ማህበረሰብ አንድ መንግስት ከአምባገነን መንግስት ወደ ዲሞክራሲያዊ መንግስት ሊሄድ ይችላል የሚል ካስቀመጥኩ በኋላ ከዛ በቀጥታ ኢትዮጵያው ግን ዩኒክ የሚያደርገው ሶስቱንም ኔቸር አሳይቶናል የሚል የመጨረሻ ሀሳብ ነበር። አዎ ሶ ከዛ ቀጥዬ ያው እንግዲህ በኢትዮጵያ የተደረጉ የሽግግር ሙከራዎችን ዝም ብዬ በዚህ ፍሬምወርክ ማለት ነው በዚህ ፍሬምወርክ ለማየት ሞከርኩኝ። እንግዲህ በኔ አንደርስታንዲንግ የመጀመሪያው የሽግግር ሙከራ የሚለው የኢያሱ ነው። የኢያሱ በጣም ክሊርሊ ነው ኳሊፋይ የሚያደርገው። ኢያሱ በ1913 ዓ.ም ዘመነ ስልጣን ከወሰደ በኋላ የመጀመሪያ ያደረገው ምንድነው እኔ መገንባት የምፈልገው እዚህ ሀገር ውስጥ ሴኩላር ማህበረሰብ ነው ያለው ከብሔርና ከሃይማኖት ክፍፍል የጸዳ ሞደርን ሶሳይቲ ማለት ነው መገንባት ይፈልጋል። ይሄንን ለማድረግ the first step is inclusion ነው ያለው። ለምሳሌ የክርስቲያን መንግስት ነበር እሱን የምንልክ የዱሮ ገዢዎችን በመቀየር እንደውም አንድ ጊዜ እነዚህን የአያቴን በጎች ላንሳ ብሎ እንዳለ ሁሉ በታሪክ ይነገራልና የሙስሊምን
ኢንኮርፖሬት ለማድረግ ሙከራ አረገ። ይሄ ነው የክርስቲያን ገዢዎችን አውትሬጅ አርጎ ኢያሱ ከስልጣን እንዲነሳ ያደረገው። ግን ሙከራው ቀላል የሚባል አይደለም። ኢት ኢስ ትሩሊ የሪፎርም ሙከራ በደንብ ነው የማምንበት። ማአት ነገሮችን መዘርዘር ይቻላል። ቀጥሎ ያው ጃንዌ የሆነ ጊዜ ላይ ራሴን ሪፎርም ማለት የተማሪዎቹ እንቅስቃሴ ተቃውሞ ሲበዛባቸው ሴክተር ሪቪው አሰርቶ ሪፎርም የሚመስሉ ጥሩ ጥሩ ፖሊሲዎች ነው አሁን ያለውን የትምህርት ሚኒስቴር ለምሳሌ ትምህርት ፖሊሲ ለምሳሌ ከዛ ማየት ይችላልና እንደዛ አይነት ሙከራ አልጓል። በርግጥ እኔ የጃንዌን አላነሳውም ባለማንሳትም ብዙ ሰው ቅር ብሎታል። እቺኛው ሴክተር ሪቪው ሳትቶ እንዳነሳ የተፈለገችው አንድ ህገ መንግስት የሰጠበት ለህዝብ ህገ መንግስት ሰጥቻለሁ ዛት ዳዝንት ኳሊፋይ ሪፎርም እሱን ያነሳሉ። ከዛ በ1974 ዓ.ም overthrow of the imperial regime ትክክለኛ overthrow ነው መንቀል። ከዛ ቀጥሎ የኢህአዴግ again overthrow ነው። ከዛ ቀጥሎ አሁን የመጨረሻ የመጣውን አየው እሱን እንግዲህ ሳነሳ ዩኒክ የሆነ በእኛ ሀገር ያልተለመደ ምናልባት በ2017 ዓ.ም ኢህአዴግም ስብሰባው ላይ እኔ በዝብሻለሁ ልታደስ ብሎ ቃል በገባው መንገድ በታዲሱ መልክ የተጀመረ ጠቅላይ ሚኒስትሩ ሪዛይን አርጎ ያውኑ ጠቅላይ ሚኒስትር ስልጣን ወሰዱና ሊታደሱ ወሰኑ ማለት ነው። ግን ሊታደሱ ይወስኑ እንጂ ያው በሪፎርም ጀመሩት ማለት ነው። ይሁን እንጂ በኢህአዴግ ውስጥ የተፈጠረው ክራክ የፓርቲዎች ዲቪዥን ለታዲሱ የሚበቃ ወይም ደግሞ አመቺ አልነበረ። ስለዚህ ምን ያረጋ ልዩነቱ ሰፋ። ልዩነቱ ሲሰፋ በኔ አንደርስታንዲንግ ايه ወደ ለውጥ የለውጡ አማራር የሚባለው ወይም ደግሞ ቲም ለማይሉት አሉ በዛ የለውጡ አማራር ከኢሃዲክ ሊክ ነን ኢሃዲጋዊ የሆኑ ባይሎችን በመከተል ኢሃዲግ ውስጥ ካሉ ፓርቲዎች ሊክ ከኢሃዲግ ውጪ ወይም ደግሞ የኢሃዲግ ተቃዋሚ ከሆኑ ፓርቲዎች ጋር አላይን ወደ ማድረግ ሄደ። ለምሳሌ ከኦዲኤፍ ጋር ሌሎችም ተቃዋሚ ፓርቲዎች ጋር መደራደር ሞር ከነሱ ጋር ክሎዝ የመሆን ነገር አሳየ። ከዛ በኋላ ኢህአዴግ ውስጥ ነበር በተለይ TPLF intimidated ነው so በዚህ ሂደት ከሄዱ በኋላ አይ ቲንክ ኦገስት ውስጥ መስለኛል ሐዋሳ ላይ በነበረው የነሱን ባለስልጣናት ከተነሱ በኋላ ሐዋሳ ላይ የነበረው እንደገና አንድ ላይ መምጣት ነገር አሳዩ ማለት so ለሱ ለኔ እሱ ኮምፕሮማይዝ ነው እንደገና ተደራድሮ በቃ ይሄን አንተ ምን ተው ብሎ አብሮ ለማሄድ የወሰኑበት ነገር መስሎኝ ነበርና so it's a sort of compromise ግን ኮምፕሮማይዙን ነገና አልሰራ ምክንያቱም prosperity party ብልጽግና ለመገንባት ከተስማሙ በኋላ እንደገና TPLF withdraw አርጎ ሌሎች TPLF ደግሞ የራሱ የሆኑ ደግሞ የፌደራሊስት ኃይሎች ብሎ ከራሱ ጋር አላይን አርጎ ድርድሩን ኮምፕሮማይዙን ወደሱ ያዘነበለ ለማድረግ ጥረት ያደረገ ይመስለኛል። So this is a sort of compromise again. Finally, prosperity ከተገነባ በኋላ ያው እነሱ ወጡ። ኮቪድም መጣ ምርጫ ተላለፈ በዚህ ያው ፍጥጫው እየከረረ ሄደ። Finally, የተደረገው it is again overthrowing the TPLF from ወይም ደግሞ operating them out of the political climate. So ሶስቱንም ሂደት ያለፈ ይመስለኛል አሁን ያለው ሽግግር ታድሶም ነበር compromise መከራል finally overthrow የሚመስል ነገር ማለት so ይሄ ራሱ የዩዋዩዌ መስራት የለውጡ መንገድ clear አለመሆኑ ችግር ነው ብዬ አምናለሁ። እሱን አነሳው። ብዙ ሰዎች ደግሞ በዚህ ሂደት ላይ ምንድነው ሮድ ማፕ የለውም የሚለው ነገር ያነሱ ነበር። ግልጽ የሆነ መንገድ አይከተልም የሚለው ነገር ያነሱ ነበር። ግልጽ የሆነ መንገድ እንዳይከተል ካረጉት ነገሮች አንዱ ይሄ የተለያየ መንገድ መከተሉ ነው የሚል ነገር ነው። ከዛ እንግዲህ አዋንተ እንዳነሳው ሌሎች ተግዳሮቶችን ለመዘርዘር ሞክር ያለው የመጀመሪያው ተግዳሮት ብዬ ያነሳሁት እኔም የታሪክ ቁርሾና የናሽናል ዲያሎግ መጥፋቱ ኔሽን ቢልዲንጉ አለማለቁ ትልቁ ሄዴክ ነው። ምክንያቱም ትራንዚሽን ሲባል ለምሳሌ ትራንዚሽን ማኔጅመንት የሚባለው ነገር የመጀመሪያው ትልቁ ነገሩ ቪዥን ነው። አብሮ ኢንቪዥን ማድረግ መቻል ነው። አብሮ ኢንቪዥን ለማድረግ ደግሞ የጋራ የሆነ ነገር ያስፈልጋል።
የጋራ የሆነ ነገር ደግሞ እንድታገኝ የሚያደርገው ምንድነው? ኔሽን ቢልዲንጉ መጨረስ ነው። ናሽናል ዲያሎጉ መኖሩ ነው። በኔሽን በናሽናል ዲያሎግ ያለቀ ኔሽን እስከሌለ ድረስ ወይም ኔሽን ቢልዲንጉ ባላለቀበት መንገድ የጋራ የሆነ ቪዥን ሊኖር አይችልም። ስለዚህ የጋራ የሆነ ሀገር ሁላችንም የምንስማማበት ሀገር እስካልገነባን ድረስ ሽግግር በቀላሉ ሊሆን አይችልም የሚል መደምደሚያ ከሰጠው በኋላ ያሁኑ ስፔሲፊካሊ የገጠሙትን ብዬ አሁን ያነሳቸውን እና ኮቪድን ኤክስፔክቴሽን ራሱ መጀመሪያ ለውጡ የፈጠረው ኤክስፔክቴሽንን ሚት ለማድረጉ ራሱ ትልቅ ተግዳሮት ነው። ኤክስቴንስ ህዝቡ ያልተገባለትን ቃል ሳይገባለት ሁሉ የሆነ ነገር ኤክስፔክት አድርጎ ከዛ ደግሞ ራሱ ዲስአፖይንት ሊሆን ነበረ። እሱን ሁሉ አንስተሃል። ግን እኔ አንድ ኢንስቲትዩሽናል ፌለሮች እነ ኮቪድ እነ አርሚድ ኮንፍሊክት ምዕራብና ሰሜን ሌትል የተደረጉትን አንስቼ ነበር እና ብቻ ሪስፖንሱ በጣም አሪፍ ነበር። ኢንጀነራል አንድ ሁለት ጥያቄዎች ነበሩ በአንተ እንትን ላይ። አንደኛ ሊበራል ዴሞክራሲ መነሻ የሆነው የፕሮቴስታንት ኤቲክስ እና አስተሳሰቦች ያልካቸው ነገሮች ላይ ሰዎች ትንሽ ከኮንቴክስት ውጭ የተረዱት ይመስል ነበር። ፕሪስክራይብ እያደረክ እንደሆነ አድርገው የማሰብ ነገር ቤዚካሊ አንተ ያልከው ሊበራል ዴሞክራሲን ማክስ ዌበርን ነው አንተ ጠቅሰህ ያን ሀሳብ ያመጣኸው። ግን እንግዲህ ዶቶች አሉ አይደል? እዚህ ሀገር ሰዎች የፈለጉት ለምሳሌ የሚያውቋቸውን ዶቶች ያገናኙና የሆነ የራሳቸውን ትርጉም ይሰጡታል። አንድ እሱ ነው። ሁለተኛ ራሱ ልጅ እያሱ መጀመርህና ዶክተር አብይ ላይ ማጠናቀቅህን ራሱ ሰሌክቲቭሊ ፒክ ያረካቸው ለምሳሌ ለምን ከቴድሮስ አልጀመርክም ወይ ደግሞ ቅድም እንዳልከው ኃይለ ስላሴ የሆነ ቦታ ላይ ሪፎርሙን እቺ ኮንስቲቱሽኗን ጉዳይ ለምን ስኪፕ አረክ ምናምን የሚሉ ነገሮች በማንሳት አንዳንድ ኮንፊዥኖች ነበሩ። ከዛ ውጭ ግን ቲንክ ኢት ዋዝ አ ሰክሰስ። ግን ያው ክርስቲያን ኤቲክስ አንተ የፕሮቴስታንት ኤቲክስ የሚያስፈልገን ወደ ዲሞክራሲ ለመሻገር የሚል እንድምታ አልመሰለኝም የተናገርከው። ዌል ዘ ቲንግ ኢዝ ምንድን ነው አንድ በመሃል ያነሳሁት ኦኬ፣ ወደ ዲሞክራሲ ለመሸጋገር በሶስት መንገድ መሻገር ይቻላል። አሁን ያነሳሁት ታዲሶ አለ፣ ኮምፕሮማይዝ አለ፣ ወርትረው አለ። ግን ደግሞ ለመሻገር ራሱ የማህበረሰብ ከማህበረሰቡ የሚጠበቁ ነገሮች አሉ ተብሎ ይታመናል። ለምሳሌ ኢኮኖሚክ ዴቨሎፕመንት፣ ኤጁኬሽን፣ ሚድል ክላስ ሶሳይቲ የሚላሉ የማህበረሰቡ ከዲሞክራሲ ፍሬንድሊ የሆኑ ኢቶስ ለምሳሌ ኦፕንነስ፣ እንደዚያ የባህል የውይይት ባህል እንደዚህ አይነት ነገሮች ያስፈልጋሉ ይባላል። ለምሳሌ አገን በምዕራብ አውሮፓ ካልቪኒዝም እና ፕሮቴስታንት በኢንጀነራል ክርስቲያን ቫልዩ ያላቸው ሀገሮች ለዲሞክራሲ ቅርብ ናቸው ይባላል። ማክስ ቬቨር የሚባል የሶሲዮሎጂ አባት ፕሮቴስታንት ኤቲክስ እና ስፕሪት ኦፍ ካፒታሊዝም የሚል ጽሁፍ ጽፎ ነበር እና በዚህ መጽሐፉ እንደዚህ ይላል የሚል ነገር እና ምንድን ነው ቤዚካሊ ጥያቄ ነው። እኛ እንደ ማህበረሰብ አንድ መንግስት ከእኛ ተወልዶ እኛ ቤተሰብ ውስጥ አድጎ የእኛ ትምህርት ቤት ውስጥ ተምሮ ቸርች ሲሄድ እንደዛ ተምሮ ምንም ዲያሎግን በማይጋብዝ ዲሞክራቲክ የሆነ የሀሳብ መንሸራሸርን በማይጋብዝ ማህበረሰብ ውስጥ ተወልዶ አድጎ እንዴት ዲሞክራት መሆን ይችላል የሚል ነገር ነበር እና እንደ ማህበረሰብ ለዲሞክራሲ ዝግጁ ነን ወይ የሚል ነገር ለመጠየቅ ነበረ እሱን ያነሳሁት። ብዙ ሰው ባይዘው እሱን በደንብ በጥሩ ሁኔታ ተረድቶ መንግስት ብቻ ሳይሆን ማህበረሰቡም ራሱ ዲሞክራሲያዊ ለመሆን መዘጋጀት አለበት የሚለው ላይ የተስማማ ይመስለኛል። አንድ ግን ያው ከማክስ ቬቨር ጋር የመጣ ምንድን ነው ነገሩ ከሌላ ቦታ ይመስለኛል ምንጩ። ይሄ የብልጽግና ፓርቲ ውስጥ ከቀረበ አንድ ሀሳብ ጋር ይመሳሰላል። ሶ ፕሮቴስታንቲዝምን ፕሮስክራይብ እያደረጋቸው ነው የሚል ነገር አቅርቦ ነበርና ኢት ወዝንት ላይክ እንደዚህ ይባላል። እኛ ሀገር ለዲሞክራሲ የሚያበቃ ነገር አለ ወይ ለመጠየቅ ብቻ ነው የሚል አጭር መልስ ነው የሰጠሁት። ሌላኛው ያው አንተ እንዳልከው ሰዎች ለምን እዛ ጀመርክ ለምን አሉ። ለምሳሌ ከቴዎድሮስ አልጀመርክም የሚል ነበረ። ቸርች ላይ ያደረገው ለውጥ ሙከራ ቀላል የሚባል አይደለም የሚል ነበረ። ኦፍኮርስ አንዳንድ ሰዎች ደግሞ የመሪዎቹን ብሔር አይቶ ያንተን ብሔር ይመስላሉ የሚሉም ነበሩ። ይሄ ዚስ ኢዝ ፋይን በሂደት የሚዳብር ነገር ነው። ግን በአጠቃላይ ከሞላ ጎደል ግን ውይይቶች አሁን የውይይት ማድረግ ባህሉ አስገዳጅ ሆኖ ቢመጣ ሰው ተገዶም ቢሆን እየገባበት ነው።
አማራጭ ስለሌለ ለሰርቫይቫል